ሰላም ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ አለሁላችሁ እግዚአብሔር ይመስገን። ዛሬ እንግዲህ ለየት ያለ ደግሞ የኦንላይን ስራ ይዤላችሁ መጥቻለሁ ማለት ነው። ማለትም ከሌላ ከሰራችሁ የኦንላይን ስራዎች ትንሽ የኛው ለየት ይላል ማለት ነው። በራሳችን ጥረት የምናገኘው የኦንላይን ስራ ነው። ማለትም ቪዲዮዎችን በማየት ወይ ሊንክ ሼር በማድረግ ሳይሆን በራሳችን ሰርተን የምናገኘው ብር ነው ማለት ነው። እሺ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ የቻናሉ ስም ባሳፕቲቭ ይባላል። የኔ ስም ደግሞ ባስሌል ይባላል። በቻናሌ ላይ የተለያዩ የኦንላይን ኮርሶችን ብር የምታገኙባቸው እንዲሁም ደግሞ ዩቱብ ሰዓታችሁን እና ሰብስክራይበሮቻችሁን የምታበዙባቸው የተለያዩ ቪዲዮዎች ሰርቻለሁ ማለት ነው። እነዚህን ለማየት ፕሌሊስት የሚለውን በማየት ወይም ደግሞ አንዱን ቪዲዮ በመንካት አንዱ ቪዲዮ ነክታችሁ ከዛም በኋላ ከዚህ ስር ቀስቱ በሞባይል የምትጠቀሙ ቀስቷን በመንካት ኮምፒውተር የምትጠቀሙ ደግሞ ሾ ሞር የሚለውን አንዴ ትነካላችሁ። ከዛ እዚህ ጋር በፕሌሊስት አድርጌ በየአይነት አስቀምጫሉ። ስለ ፎቶስ፣ ስለ ኮምፒውተር፣ ዩቱብ ቻናላችሁ ለማሳደግ የኦንላይን ስራዎች ብዬ ለተለያየ በፕሌሊስት አድርጌ የራሳቸውን አስቀምጫለሁ ማለት ነው። የተመቻችሁን ገብታችሁ ማየት ትችላላችሁ ማለት ነው። እሺ ወደ ዛሬው ስንሄድ አፕወርክ ይባላል ማለት ነው። በዚህ ዌብሳይት የተለያዩ ስራዎች ይለቀቃሉ። ለምሳሌ ትራንስሌት፣ ቋንቋዎችን ትራንስሌት በማድረግ እኛ ብር ማግኘት እንችላለን ማለት ነው። እስቲ ይሄንን እንዴት አድርገን መስራት የሚችለውን አብረን የምናየው ይሆናል ማለት ነው። እሺ ምንድን የምናደርገው መጀመሪያ ጎግል አካውንት ሊኖራችሁ ይገባል። ልክ ጎግል አካውንት ካላችሁ በኋላ ሳይን ኢን ታደርጉታላችሁ ማለት ነው። በሌላኛው ታብ ማለት ነው። ሳይን ኢን ካደረጋችሁ በኋላ እዚህ ጋር ይህንን ሊንክ የዌብሳይቱን ሊንክ እዚህ ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዲስክሪፕሽን ላይ ገብታችሁ ደግሞ ከቴሌግራም ላይ ታገኙታላችሁ ማለት ነው። ያው እንግዲህ ሊንኮች፣ ሶፍትዌሮች፣ ማንኛውም ነገር ቴሌግራም ላይ ነው የምለቀው። ከዛ ላይ ገብታችሁ መውሰድ ትችላላችሁ። ያው ሊንኩን የቴሌግራም ሊንኬን እዚሁ ዲስክሪፕሽን ታገኙታላችሁ ማለት ነው። ይህ ቪዲዮ ከምታዩት ስር ሶ እዚህ ጋር ኮኔክት ዊዝ ጎግል የሚለውን አንድ እንነካዋለን ማለት ነው። ሳይን አፕ ለማድረግ አካውንቱን ለመክፈት ማለት ነው። ወይም ደግሞ ምን ታደርጋላችሁ ኢሜይላችሁን ታስገቡና ከዛም በኋላ ኮኔክት ዊዝ ኢሜይል ትሉታላችሁ። አንዳንድ ጊዜ ቶሎ ኮኔክት አያደርግላችሁም በጉግል ስለሆነ ኢሜይላችሁን ታስገባላችሁ ማለት ነው። ከዛም በኋላ ኮኔክት ዊዝ ቪያ ኢሜይል ትሉታላችሁ ማለት ነው። ኮንቲኒው ቫሊዴቲንግ እያደረጉት ነው። እዚህ ጋር አሁን በቃ ፎርሙ ትሞላላችሁ። ለምሳሌ መጀመሪያ ስማችሁ ታስገባላችሁ። እኔ እንግዲህ አሁን እዚህ ጋር ማሳያችሁ ኤግዛምፕል ስለሆነ እናንተ የራሳችሁ ትክክለኛ ስም ታስገባላችሁ። እኔ አሁን በቻናሌ ስም አስገባሁት፣ ዋትስአፕ አልኩት፣ ከዛም በኋላ የአባት ስም ቲዩብ አልኩት፣ ከዛም ፓስወርድ ፍጠሩ አለ። ፈጠርኩለት። አድራሻችሁም ይላል፣ ኢትዮጵያ ታደርጉታላችሁ። ከዛም ምንድን ነው ይለኛል፣ ሃየር ፎር ኤ ፕሮጀክት ኦር ወርክ አስ ፍሪላንሰር ይላል። ወርክ አስ ፍሪላንሰር ታደርጉታላችሁ። ከዛ ዩዘር ኔም ይለኛል። ኦኬ ያው እዚህ ጋር ዋትስአፕ ብለዋለሁኝ። ከዛ ሁለቱንም ቲክቲክ ማድረጋችሁን አግሪመንት ትገልጻላችሁ ማለት ነው። ከዛ ክሬት ማይ አካውንት ትሉታላችሁ ማለት ነው። አሁን እዚህ ጋር ሪዳይሬክቲንግ እያደረገው ነው ማለት ነው። ኦኬ እንደምታዩት እዚህ ጋር ቬሪፋይ አድርግ እያለኝ ነው። ኢሜይል ተልኮላል። በኢሜይል ላይ ያለውን ቬሪፋይ አድርግ እያለኝ ነው። እሺ አሁን ቀጥታ ወደ ጂሜል ላይ ገባና የገባልኝን ኮድ ቬሪፋይ እናደርጋለን ማለት ነው። ያው እዚህ ጋር እንደምታዩት ቬሪፋይ ኢሜል አድሬስ ይለኛል። ገባሁም። ኦኬ እዚህ ጋር ቬሪፋይ ኢሜል የሚለውን አንድ እንነካዋለን ማለት ነው። ከዛ አውቶማቲካሊ ቬሪፋይ ይሆናል ማለት ነው ቻናላችን። ያ ኮምፕሊት ሆኗል። እሺ እዚህ ጋር ምን ይለናል ማለት ነው? ቴላስ አባውት ዘ ወርክ ዩ ዱ ይለናል። ስለምንድን ነው የምትሰሩት? ዋት ኢዝ ዘ ሜን ሰርቪስ ዩ ኦፈር ይላል። ካታጎሪ የሚለውን አንድ ይነካና እናንተ የፈለጋችሁትን ትመርጣላችሁ ማለት ነው። እዚህ ጋር በስራችሁ ሙያ ካላችሁ የአይቲ ኔትወርኪንግ ምናምን ስራ ያላችሁ ነገር እዚህ ጋር ትመርጣላችሁ። ግን በጣም ለኢትዮጵያኖች ለእኛም በጣም ቀለል የሚለው ምንድን ነው ማለት ነው? ትራንስሌሽን የሚለውን እናደርጋለን። ቋንቋ በመተርጎም ብቻ ብር መስራት የምንችልበት ማለት ነው። እዚህ ጋር ቲክቲክ የምታደርጓቸው ሁሉንም ቲክ ማድረጋችሁን አትርሱ። እነዚህ ማለት ነው እነዚህ እንዳለ ቲክ አደረግን በኋላ እዚህ ጋር ደግሞ ምን አይነት ቋንቋ ነው ትራንስሌት ምታረግ ማድረግ የምትፈልጉ ይላል። ምን ታደርጋላችሁ ማለት ነው። አሁን ለምሳሌ እንግሊዝ
English soon. Amharic yalla imsilenyu gen asli yalla amharic English to Germany well. German. Yeah. Okay, in my yellow. See English. English Arabic. I'm not a loser. I'm not a loser. English Arabic. English Arabic. I'm not a loser. Yeah, translate English Arabic. Start typing to search language. Okay. English. Bilang kawan-kawan nombor telat. English Chinese. Milo. Ini nombor telat nak malas nak. Kulit nombor telat nak malas nak. Jadi ini nak naskah pun nak. Gak tol lena. Jika ada momen ni lena. What skills do you offer lena? Sunnah kalian. Kazania getting the materials is again. What skills do you offer clients? Milone, yeah, translate Amanarago, slowly, translation, yeah, Ziga translation, Milona Tarmala, translation, Mertale, Kazan, next Metalalich, Chi next, and Lala Molino Kazan Ziga, what's your level of experience in the file dealer? Experts Marachila Lachum, intermediate, entry level Milale, Nante. Ani intermediate milon nak out malam, kerja ni kes. Okay, yang la cuba darjah itu mesti darjah cuma milan dzina. Plus education milon nak anda malam, university milon, university milon. Wei, demo kalau United States nak anda, mara gak cila la cuba ni. Cukup ni amat anak kerana dalam masa itu area of study mila na bermuzurano ber English. Ordamu language studies itu tarla cuma masa itu. Kaza bachelor mila bachelor atau cuma tasik parla cum. Ya orang ni optional cuma cum. Agar kini asal lupa cual buhala na. Kazan bola, ini kas kepala bola jika sih benar lawan mana cina, ya ini anda alkohol mana cina. Okay, jika kadem ini ya selepas mertachen ni anda dapat dari zala mas kepala apa, kazan bola jika next mertalaj, ini engkau di anda detail aja nengi ni awal dah website senggawa mas kepala information normal no, kazan bola mereka air nama aja no, sarawat cila ke kau dua website leh, itulah yang sarawat, aku angkut cila, ni apa merat no, lama sekali aku angkut sih. Aras website tu yang metalen normal tu, ini nampak apa? Tersara gumal tu, ibu leh metalen normal tu. Ini yang tersara gumal tu, kerana bola berenang ni ala mal tu. Ya, uzikan dalam tu, ada your password experience lihat tu, kerana dia film dekat lah cuma tu, dia uzik kepada tu, semua lah cuma tu. Anjur dah lelaga. Oh, ya, kampanye tu, kampanye sim city location, mana pas kebal lah tu, ya, kerana dia film dekat lah cuma tu, kari lah tu, tersara betal lah tu. Kaza next telah la cuma tu no. Okay, language sila malas no. What's your English preference sila? English jenis lo ala. Asy. What other language do you speak sila? Tanah kar la cum. Kaza select. Arabic kena lo ala. Ya, translate mula narik perlegan silam. Kaza jika anda raga cukup provinsi milan tu nak kalah cuma lelno kaza jika flames mutlak anda nak kalah Arab ni alno anda kan ada mesti lelap dalam kuangkuan nomor talam mana no ada language sulle, awam select language kaza ya amarik mutlak lamar ni alin nara kualan awam jika provinsi milan sunatan native or bilingual milan sulle nara kualan malam kaza boleh jika next mutlak lelno so next nala le oh sorry Kala you must select English profession. Okay, jika fluent milole, ini nak kau dalam mana tu? Kalau jika next mil matulah, na soalan anda nak kata le? Okay, asyik jika kamu bersaat menyal bermesraat sahaja nama milih, jadi bersaat menyal sahaja nama milih.
በሰዓት $20 ሰራለሁ ነው ያልኳችሁ። እዚህ ጋር እኔ የምቀበለው ደግሞ 16 ይሆናል ማለት ነው። ብር የምቀበለው $16 ይሆናል ማለት ነው። በሰዓት $20 ሰራለሁ እቀበላለሁ ማለት ነው። በሙሉ ስራው የሚያልቀው ደግሞ $16 ይሆናል ማለት ነው። $16 ስለሆነ ይሄን ኔክስት ላለው ማለት ነው። ያው ኢነስ ስሞላ ሰዎች የኔ ፕሮፋይልን ያዩና የብር መጣኑ ምን አንካዩ በኋላ ከዛም ሆነ ከኔ ጋር ይመስራት ይጀምራሉ ማለት ነው። ስራው ለኔ ለቆልኛል ማለት ነው። ልክ እንደ ምድርም ይባለው የሆነ ነገር አይተው ራሳቸው ላይ ያለውን ዋጋውን ተስማምተው እንደሚሰሩ ማለት ነው ከእናንተ ጋር። ከዛን እዚህ ጋር ታይትል ትሰጡታላችሁ። ታይትል ይላችኋል። እዚህ ጋር ምን ጽፋለሁ? ትራንስሌሽን አይደለ ስለሆነ English to Arabic translator ብለን እንጽፋለን ማለት ነው። English to Arabic translator እዚህ ጋር ደግሞ ስለ ራሳችን ልምድ ምናምን ነገር በቃ ጽፋላችሁ ማለት ነው። freelance translator English to Arabic ታላችሁ ማለት ነው። ኦኬ እንደዚህ ካላችሁ በኋላ I have been working different company ትላላችሁ። ከዛ እዚህ ጋር ኔክስት እንትላ አንዴ እናካታለን። ከዛ እንደዚህ ትላላችሁ ማለት ነው። እስቲ ከዛ ኔክስት እንለዋለን። ኔክስት ያው 100 ቃላቶችን ማስገባት አለባችሁ ለዛ ነው ማያመጣው ማለት ነው። ከዛ እዚህ ጋር አድ ፕሮፋይል ፎቶ ይላል። ፕሮፋይላችንን አስገባለታለን ማለት ነው። ሴሌክት ፕሮፋይል ኢሜጃችንን አስገባ። ከዛ ወደ ኮምፒውተራችን እንሄዳለን። ኦኬ ይሄን መረጥኩለት። ከሴቭ አልኩስ ያው ገብቷል ማለት ነው። ከዛ ኔክስት ያው ሀገራችሁን ታስገባላችሁ ማለት ነው። ስትሬት አድሬሳችሁን ታስገባላችሁ። ፖስት አድሬስ ምናምን እዚህ ጋር የሚሞሉት ነገሮች ታስገባላችሁ ማለት ነው። ስታርት ታይፒንግ ዮር ሲቲ ላይ አዲስ አበባ አዲስ አበባ ኢትዮጵያ ጋር ያው እዚህ ፖስታል ኮዱ ምናምን ነገር እዚህ ጋር ታስገቡለት እና ከዛም በኋላ ኔክስት ላላችሁ ማለት ነው። እናንተ እዚህ ጋር ታስገባላችሁ ፖስታል ኮዱን። ያው እንግዲህ ቬሪፊኬሽን ኮድ ቶሎ ላይ ልኩለች ይችላል። ውጭ ሀገር ምናምን ያላችሁ ሰዎች ካላችሁ በእነሱ ፖስታል ኮድ ተጠቅማችሁ ቶሎ ቬሪፋይ አድርጋችሁ ስራው መጀመር ትችላላችሁ ማለት ነው። በጣም ቀላል የሆነ ስራ ነው። እንዴት ነው ትራንስሌት ማድረግ የሚቻለው ካላችሁ ደግሞ በጣም ሲምፕል ነው። ምን ታደርጋላችሁ? ጉግል ትራንስሌት ትጠቀማላችሁ። ጉግል ትራንስሌት ላይ ትገቡና አሁን ለምሳሌ እኔ ቀደም የመረጥኩት እንግሊዝ ወደ አማርኛ ነበር የመረጥኩት። እንግሊዝ ላይ ታረጉትና ወደ አማርኛ አስመርጣላችሁ ማለት ነው። ያው እዚህ ጋር ዲክቴት ላንጉጅ ሚለውን ትነኩትና ወይም ደግሞ እንደዚህ ዲክቴትን ትተውታላችሁ ወይም ትነኩታላችሁ። ያው ዲክቴት ላንጉጅ ይሄንን ትነኩትና አሁን ወደ ምንድን ነው የምትለውጡት? ወደ አረቢካ አረቢክ ላይ ታረጋላችሁ። እዚህ ጋር የሚለቀቁትን አሁን ለምሳሌ እዚህ ዌብሳይት ላይ የሚለቀቁ አሉ ማለት ነው።
ስራዎች ይለቀቃሉ። እንደ ብዙ አይነት ቋንቋዎች ይለቀቃሉ። ከነዛ ውስጥ እናንተ የመረጣችሁት ተገምገሙ ወደ እናንተ ይመጣላችኋል ማለት ነው። እንግዲህ አረቢክ አይደለም ይመጣል ወደ እናንተ። ራሱ ዌብሳይቱን ያመጣ ለእናንተ ሊንክ ያደርግላችኋል ማለት ነው። ከዛም በኋላ እናንተ ትራንስሌት ታደርጋላችሁ። እንግዲህ ወደ አረቢክ ሆነ ያው እንግሊዝ ላይ ታደርጉና ወደ አረብኛ ተርጉማችሁ ለዛ ሰውዬ ትልኩለታላችሁ ማለት ነው። ያ ሰውዬ ደግሞ ያውና ብሩን ይለቀላችኋል ማለት ነው። በጣም ቤስት ስራ ነው። ያው ስራ ሰርታችሁ ነው ማለት ነው የምታገኙት። ቪዲዮ ምናምን ነገር በማይሰን ደስ ይላል። ስራ ሰርታችሁ ብር ስታገኙ እና ኢትዮጵያ ውስጥ የሚሰራ ነው። ብሩን ደግሞ በተለያየ በባንክ መቀበል ትችላላችሁ። ልክ እንዴት ነው ዩቱብ ስትቀበሉ በብር በስዊፍት ኮድ ምናምን አድርጋችሁ እንደምትቀበሉት ይህም ልክ እንደዛው ነው የሚሰራው። እንዲሁም ደግሞ በፔዮነር ለፔዮነርም ይሰራል ማለት ነው። ተጠቀሙበት። በጣም ምርጥ የኦንላይን ስራ ነው። እንግዲህ ፕሊስ ሁላችሁም ቪዲዮን ከወደዳችሁ ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ ማለት ነው። አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ያለፉ ቪዲዮዎችን ማየት ትችላላችሁ። የኦንላይን ስራ እየሰሯቸው ፕሌሊስት የሚለውን በመንካት ወይም ደግሞ ይህን ቪዲዮ ከምታየው ስር ዲስክሪፕሽን ላይ ፕሌሊስት አለላችሁ። የፈለጋችሁትን ነታችሁ ስለ ዩቱብም ስለ ዩቱብ ኦንላይን ኮርሶችን መማር ትችላላችሁ ማለት ነው። እኔ አብራችሁ የነበርኩን ባስሌኒ ቻናሉን ባሳብቲቭ ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኝላችሁ። ቻው።